በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በርካታ ንጹሃን ዜጎች በሸኔ ታጣቂዎች በአሰቃቂ ሁኔታ ተገድለዋል። ከጎኖ እኔ አለሁ ያለው አማራ ባንክ የህዝብ አለኝታነቱን ያስመሰከረበትን ተግባር በመጀመሪያው ቀን ገለጠ። ሰኔ 12 ቀን 2014 ዓመተ ምህረት የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች እንደምን አረፈዳችሁ? እንኳን ለሊቀ መላእክት ቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። የዕለቱን አንኳር መረጃዎች ይዘን መተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያም ስንክሳር ዘወርሃ ሰኔ 12 አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 12 በዚች ዕለት የከበረ የመላእክት አለቃ የመላእክ ቅዱስ ሚካኤል የመታሰቢያ በዓል ይከበራል። የምናከብርበት ምክንያት እንዲህ ነው። እስክንድሪያ በመትባል ከተማ አክሎፓጥራ የተባለች ንግስት የንጉስ በጥሊሞስ ልጅ ዙሃል በሚባል ኮከብ ስም ያሰራችው ታላቅ ምኩራብ ነበርና በየአመቱ ሰኔ በባተ በ12 ቀን በዚያ ምኩራብ ህዝቡ ተሰብስቦ ታላቅ በዓል ያደርጉ ነበር። በዚያ ምኩራብ ውስጥ ዙሃል የሚሉት ታላቅ የናስ ጣዖት ነበርና በዓሉ በሚከበርበት ዕለት ብዙ ፍሪዳዎች ያርዱለት ነበር። አባ አለስክንድሮስም እስከ ተሾመበት ዘመን ድረስ ለዚያ ጣዖት እንዲህ ሲያደርጉ ኖሩ። ይኸውም 300 ዓመተ ምህረት ተፈጽሞ በአራተኛው ምት ውስጥ ነበር። አባ አለስክንድሮስም በእስክንድሪያ ከተማ ሊቀ ጵጵስና በተሾመ ጊዜ ጻድቅ ቆስጠንጢኖስ በነገሰ ጊዜ የክርስትና ሃይማኖት ስለተስፋፋች ያን ጣዖት ሊሰብረው ወዶ ሳለ ጎስቋሎች ሰዎች ከለከሉት። እንዲህም አሉት፣ እኛ በዚህ ቦታ ይህንን በዓል ማክበር ለምደናል። እነሆ ካንተ በፊት 18 ሊቃነ ጳጳሳት አልፈዋል። ይህንን ልምዳችንንም አልለወጡብንም። አባ አለስክንድሮስ ግን ገሰጻቸው፣ አስተማራቸውም። ስህተታቸውንም በመግለጥ እንዲህ ብሎ አስተማራቸው፣ ይህ ጣዖት የማይጎዳና የማይጠቅም ነው። እርሱን የሚያመልክ ሰይጣናትን ያመልካቸዋል። ምክሬንስ ብትሰሙ ቀድሞ እንደነበረ አድርጌ ይህንን በዓል እሰራላችኋለሁ። ይኸውም ጣዖቱን እንድሰብረው ምኩራቡንም እንድባረከውና በከበረ መልአክ በመላእክት አለቃ በሚካኤል ስም ቤተ ክርስቲያን አድርገን እንድንሰይመው ነው። እኛም ይህንን ታላቅ በዓል እንሰራለን። የሚታረዱትም ላሞችና በጎች ለድሆችና ለጦም አዳሪዎች ለችግረኞች በከበረ መልአክ ስም ምግብ ይሁኑ። እርሱ በእግዚአብሔር ዘንድ ባለሟልነት ያለው ስለሆነ ስለኛ ይማልዳልና። ይህንንም ብሎ በዚህ በጎ ምክር አስወደዳቸው። እነርሱም ታዘዙለት። ከዚህም በኋላ ያንን ምኩራብ አድሰው በዚያ የከበረ መልአክ የመላእክት አለቃ በቅዱስ ሚካኤል ስም ቤተ ክርስቲያን አደረጉት። በዚችም ዕለት አከበሯት። እርሷም የታወቀች ናት። እስላሞችም እስከ ነገሱበት ዘመን ኑራ ከዚያ በኋላ ፈረሷት። ይህም በዓል ተሰራ፣ እስከ ዛሬም ጸንቶ ይኖራል። ዳግመኛ በዚች ዕለት እግዚአብሔር የመላእክት አለቃ ቅዱስ ሚካኤልን በነገድ ውስጥ በመላእክት ሁሉ ላይ በብዙ ክብር ሾመው። ይህም የከበረ መልአክ ክብር ይግባውና በጌታችን ፊት ስለ ሰው ልጆችና ስለ ፍጥረትም ሁሉ ይለምናል ይማልዳልም። የዚህ የከበረ የመላእክት አለቃ የቅዱስ ሚካኤል ተአምራቱ ብዙዎች ናቸው። ከነርሱም አንዱ ይህ ነው። እግዚአብሔርን የሚፈራ አንድ ሰው ነበረ። እርሱም የከበረ የሚካኤል የበዓሉን መታሰቢያ በየወሩ በ12ኛው ቀን ይልቁንም በሰኔና በህዳር ወር አብልጦ ያከብር ነበር። በጎረቤቱም ርኅራኄ የሌለው አንድ ባለጸጋ ሰው ነበር። ይህም እግዚአብሔርን የሚፈራ ሰው የከበረ መልአክ የሚካኤልን በዓል በሚያደርግበት ጊዜ ይጠላውና ያቃልለው ነበር። ለድሆች ስለ መራራቱም ይዘባበትበት ነበር። የህይወት ዘመኑም ተፈጽሞ የሚሞትበትና ከዚህ ከኃላፊ ዓለም ድካም በሚያርፍበት ጊዜ ሲቀርብ የክቡር መልአክ ሚካኤልን የበዓሉን መታሰቢያ ታደርግ ዘንድ ምጽዋት ሰጭም ትሆን ዘንድ ሚስቱን አዘዛት። ከዚያ በኋላ አረፈና ገንዘው ቀበሩት። ሚስቱም ጸንሳ ነበረች። የመውለዷ ጊዜ ደርሶ ምጥ ያዛት። በታላቅ ጭንቀት ውስጥ ሳለች እንዲህ ብላ ጸለየች፣ የእግዚአብሔር መልአክ ሆይ ራራልኝ፣ በእርሱ ዘንድ ባለሟልነት አለህና
በእግዚአብሔር ዘንድ ስለኔ ለምንልኝ። ይህንንም ባለሽ ጊዜ በቤቷ ውስጥ ብርሃን በራ፣ ከችግርም ዳነች። መልኩ ውብ የሆነ ወንድ ልጅንም ወለደች። የእግዚአብሔርን መልእክተኛ ቅዱስ ሚካኤል ከሰማይ ወርዶ ሕፃኑን እንዲህ ብሎ ባረከው፣ ርኅራኄ የሌለው የዚህ ባለጸጋ ገንዘብና ሀብት ጥሪቱን ሁሉ ይህ ሕፃን እንዲወርሰው እግዚአብሔር አዟል። ባለጸጋውም በቤቱ አልጋ ላይ ሳለ ጌታ ጆሮውን ከፍቶለት ይህንን ነገር ከመልአኩ ሰማ። ይህንንም በሰማ ጊዜ ታላቅ ሐዘን ደረሰበት። ሕፃኑንም የሚገድልበት ምክንያት ይፈልግ ጀመረ። ነገር ግን ክብር ይግባውና ጌታ ይጠብቀው ነበር። ከዚያ በኋላ ያ ባለጸጋ ምክንያት አዘጋጅቶ የሚያገለግለኝ ልጅ የሆነኝ ዘንድ ልጅሽን ስጭኝ፣ እኔም እየመገብኩና እያለበስኩ አሳድገዋለሁ፣ ለአንቺም 20 ወቄት ወርቅ እሰጥሻለሁ አላት። ይህንንም ነገር ከባለጸጋው በሰማሽ ጊዜ ስለ ችግሯ እጅግ ደስ አላት። ልጇንም ሰጠችው፣ እርሱም 20 ወቄት ወርቅ ሰጣት። ልጇንም ወሰደው፣ የምሻው ተፈጸመልኝ ብሎ ደስ አለው። ከዚህም በኋላ በልጁ ቁመት ልክ ሳጥን አሰርቶ ሕፃኑን በሳጥን ውስጥ አስገብቶ ዘጋበት። እስከ ባህርም ተሸክመው ወስደው በባህር ላይ ጣሉት። ክብር ይግባውና በጌታችን ፍቃድ ያ ሳጥን ሳይሰጥም ከዚያች ሀገር የ20 ቀን መንገድ ያህል ርቃ ወደምትገኝ ወደ አንዲት ሀገር ወደብ እስከሚደርስ በባህሩ ላይ ተንሳፈፈ። በባህሩም አካባቢ በጎቹን አሰማርቶ የሚጠብቅ አንድ ሰው ነበረና ሳጥኑን በውሃ ላይ ተንሳፎ አየው። እርሱም ከባህር አውጥቶ ወደ ቤቱ ወሰደው። ይህም ሳጥኑ እንዴት እንደሚከፍተው ያስብ ጀመር። ይህንንም ሲያስብ ወደ ባህሩ ሄድ ዘንድ ጌታችን በልቦና ሀሳብ አሳደረበት። ወዲያውኑም ተነስቶ ወደ ባህሩ ሄደና አንድ አሳ የሚያጠምድ ሰው አገኘ። አሳ አጥማጁንም መረብህን በእኔ ስም ጣል፣ ለሚያዘውም አሳ ዋጋውን ሰጥሃለሁ አለው። አጥማጁም እንዳለው አደረገ። ያን ጊዜ ታላቅ አሳ ተያዘ። ዋጋውንም ሰጥቶ አሳውን ተቀበለና አሳውን ይዞ ወደ ቤቱ ሄደ። እራትም ይጠብሰው ዘንድ አረደው። በሆዱ ውስጥ መክፈቻ አገኘ። በልቡም ይህ መክፈቻ ይህንን ሳጥን ይከፍቶ ይሆን አለ። በሳጥኑም ቀዳዳ ባስገባው ጊዜ ፈጥኖ ተከፈተ። በውስጡም ይህ ታናሽ ብላቴና አገኘ። ልጅ የለውም ነበርና ታላቅ ደስታ ደስ አለው። ጌታችንንም አመሰገነው። ሕፃኑንም በመልካም አስተዳደግ አሳደገው። ሕፃኑም አድጎ ጎልማሳ ሆነ። ከብዙ ዘመናት በኋላ ያ ባለጸጋ ተነስቶ ወደዚህ አገር ሄደ። በመሸም ጊዜ ወደ በግ ጠባቂው ደጅ ደረሰ። በግ ጠባቂውን እስከ ነገ የምናድርበት ማደሪያ በአንተ ዘንድ እናገኛለን፣ ኪራዩንም እሰጣለሁ አለው። በግ አርቢውም እንዳልኪውን እደር አለው። ባለጸጋውም በዚያ አደረ። እራት በሚቀርብበት ጊዜ ሕፃኑን ባህራን ብሎ ጠራው። ባለጸጋውም ሰምቶ ልጅህ ነውን ብሎ ጠየቀው። በግ ጠባቂውም አዎ፣ ታናሽ ሕፃን ሆኖ ሳለ ከባህር አግኝቼዋለሁና እግዚአብሔር የሰጠኝ ልጄ ነው አለው። ባለጸጋውም በምን ዘመን አገኘኸው አለው። እርሱም ከ20 ዓመት በፊት ብሎ መለሰለት። ያን ጊዜም እርሱ ወደ ባህር የጣለው መሆኑን አውቆ እጅግ አዘነ። በማግስቱም ጎዳናውን ሊጓዝ በተነሳ ጊዜ ሰይጣናዊ ምክንያት አመካኝቶ በግ ጠባቂውን እንዲህ አለው፣ እገሊት ወደምትባል አገር በቤት የረሳሁት ጉዳይ ስላለ እንድልከው ልጅህን ትሰጠኝ ዘንድ እሻለሁ። እኔም የድካም ዋጋውን 20 ወቄት ወርቅ እሰጣለሁ አለው። ብላቴናው አባት ስለ ገንዘቡ ደስ ብሎት ልጁ ባህራንን ሰጠው። እንዲህም ብሎ አዘዘው፣ ልጄ ባህራን፣ ይህ የከበረ ሰው ስለ ጉዳዩ ወደ ቤቱ ይልከህ ዘንድ ና፣ ወደ ቤትም በሰላም ትመለሳለ። ባህራንም አባት ሆይ እሺ፣ በጎ ያዘዝከኝን ሁሉ አደርጋለሁ አለ። ያን ጊዜም ባለጸጋው ወደ መጋቢው እንዲህ ብሎ ደብዳቤ ጻፈ። ይችን ደብዳቤ በምታነባት ጊዜ ደብዳቤውን ይዞ የመጣውን ገድለ በጉድጓድ ውስጥ ጣለው፣ ማንም አይወቅ። በመካከላቸውም የሚተዋወቁበትን ምልክት ጽፎ አሸጋት። ለባህራንም ሰጠው፣ ለመንገድም የሚሆን ስንቅ ሰጠው። ባህራን ተነስቶ ጉዞውን ጀመረ። ሲጓዝም ሰንብቶ የአንዲት ቀን ጉዞ ሲቀረው እነሆ የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል በንጉሥ ጭፍራ አምሳል በነጭ ፈረስ ላይ ተቀምጦ፣ አንተ ጎልማሳ የያዝከው ምንድን ነው አለው። ወደ ገሌ ሀገር ወደ ቤት ለማድረስ ከአንድ ባለጸጋ የተጻፈች መልእክት ናት አለው። ይችን ደብዳቤ ያሳየኝ አለው። እርሱም ስለፈራ ሰጠው። በዚያን ጊዜ የከበረ መልአክ ቅዱስ ሚካኤል ያችን የሞት መልእክት ደመሰሳት። በእርሷን ፋንታ በንፋስ ለውጦ እንዲህ ብሎ ጻፈ። ይችን ደብዳቤ ይዞ ለመጣ ባህራን ለሚባል ሰው ይቺ ደብዳቤ ደርሳ በምትነበብበት ጊዜ ልጄ ገሊትን አጋቡት፣
በውስጥና በውጭ ያለ ንብረቴንም ጥሪቴንም ወንዶችና ሴቶች ባሮቼንም ጠቅላላ ንብረቴንም አውርሼዋለሁና የፈለገውን ሊያደርግ ስልጣን ሰጥቻለሁ። እኔን አትጠብቁኝ፣ እኔ በብዙ ዘገያለሁ። የኔ ሹም ገሌ ሆይ በኔና ባንተ መካከል እቺ ምልክት እንኋት። ከዚህ በኋላ አሽጎ ለባህራን ሰጠው። ወደ ባለጸጋውን ቤት ሂደህ እቺን ደብዳቤ ለሹሙ ስጠው። በጎዳናም ላይ እኔ እንደተገናኘው አትንገረው፣ እንዳይገርልህም ይህንን የሞት ደብዳቤ ለውጭ ይልሃሉ አለው። ባህራንም እሺ ጌታዬ፣ ያዘዝከኝን ሁሉ አደርጋለሁ አለ። ባህራንም ወደ ባለጸጋው ቤት በደረሰ ጊዜ ያችን ደብዳቤ ለሹሙ ሰጠው። ባነበባትም ጊዜ በመካከላቸው ያለውን ምልክት አገኘ። አስተውሎም እርግጠኛ እንደሆነ አወቀ። ከዚያ በኋላ ለባህራን ሰርግ አዘጋጅቶ እንደሚገባ በቤተ ክርስቲያን ስርዓት በተክሊል ባለጸጋውን ልጅ አጋቡት። 40 ቀንም ያህል ደስታና ሐሴት እያደረጉ ኖሩ። ከዚህ በኋላ ባለጸጋው ከሄደበት መመለሻ ጊዜ ሆኖ በደስታ የሆነውን የመሰንቆና የእንዚራ ድምጽ ሰምቶ ይህ የምሰማው ምንድነው ብሎ ጠየቀ። እነርሱም ስሙ ባህራን ለተባለ ያንተን ደብዳቤ ላመጣ ጎልማሳ ሰው ልጅህ እገሊትን አጋቡት። እነሆ ለ40 ቀናት በሰርግ ላይ ነው። ገንዘብህንና ጥሪትህን ሁሉ ወንዶችና ሴቶች ባሮችን አንተ እንዳዘዝከው ሰጥተውታል አሉት። ይህንንም በሰማ ጊዜ ደንግጦ ከፈረሱ ላይ ወድቆ በድንገት ሞተ። ባህራንም በጎ ስራዎችን የሚሰራ ሆኖ የተገለጸለትና ከመግደል ያዳነው የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል እንደሆነ ሊገድለው የሚሻውን የባለጸጋውን ጥሪቱ ያወረሰውም እርሱ እንደሆነ ተረዳ። የዚህም የከበረ መልአክት የመላእክት አለቃ የቅዱስ ሚካኤልን መታሰቢያ በየወሩ ያደርግ ጀመረ። ቤተ ክርስቲያንም ሰራለት። የቅዱስ ሚካኤልንም ስዕሉን አስሎ በቤተ ክርስቲያን ውስጥ አደረገው። ከእነርሱም ብዙዎች ድንቆች ተአምራት ተገለጡ። ባህራንም ቅስናን ተሹሞ እስከ ዕለተ ሞቱ በዚያች ቤተ ክርስቲያን ውስጥ የሚያገለግል ሆኖ ኖረ። በዚያ የከበረ የመላእክት አለቃ ሚካኤል አማላጅነት ከእናቱና ከአባቱ ከልጆቹም ጋር የዘላለም ሕይወት ወረሰ። የክርስቶስ ወገኖች የሆኑ መኳንንቶችንም ጠብቆ ከንቦረቻቸው ላይ ያጸናቸው ዘንድ የሳቱትንም ወደ ቀናች ሃይማኖት ይመልሳቸው ዘንድ ለእግዚአብሔር ምስጋና ይሁን። እኛንም በዚህ መልአክ አማላጅነት ይማረን ለዘላለሙ አሜን። ሰኔ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ላሊበላ ጻድቅ፣ ቅድስት አፎሚያ፣ ቅዱስ ባህራን ቀሲስ፣ ቅዱስ እለእስክንድሮስ ሊቅ፣ አባ ዮስጦስ ሊቀ ጳጳስ፣ አባ ቂርሎስ ሊቀ ጳጳስ። ወርሃዊ በዓላት፦ ቅዱስ ማቴዎስ ሐዋርያ፣ ቅዱስ ዲሜጥሮስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቴዎድሮስ ምስራቃዊ፣ ቅድስት ክርስቶስ ሰምራ፣ አቡነ ሳሙኤል ዘዋልድባ። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያ ወዲህ በሰማይ ስፍራ አልተገኘላቸውም። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱ የቀደመው እባብ ወደ ምድር ተጣለ። ራእይ 12 ቁጥር 7 ወስብሐት ለእግዚአብሔር። ከጎኑ እኔ አለሁ ያለው አማራ ባንክ የህዝብ አለኝታነቱን ያስመሰከረበትን ተግባር በመጀመሪያው ቀን ገለጠ። ዝርዝር አለን። ከባንክ ባሻገር በሚል መሪ ቃል የመጣው አማራ ባንክ በትናንትናው ዕለት ሰኔ 11 ቀን 2014 ዓ.ም ስራውን በይፋ የጀመረ ሲሆን ከ6.5 ቢሊዮን ብር በላይ በተፈረመ ካፒታል ስራ የጀመረ የመጀመሪያው ባንክ ለመሆን በቅቷል። የመጀመሪያነቱን የያዘው በተፈረመ ካፒታል ብቻ ሳይሆን ከገጠር እስከ ከተማ የአክሲዮን ባለቤት ባደረጋቸው ዜጎች ቁጥርም ጭምር ነው። የካቲት 2 ቀን 2014 ዓ.ም የኢትዮጵያ ብሔራዊ ባንክ በ141351 ባለአክሲዮኖች በተፈረመ 6.5 ቢሊዮን በተከፈለ 4.8 ቢሊዮን ብር ፍቃድ አግኝተናል። ቀሪው ወደ 44000 የሚጠጋ ባለአክሲዮኖቻችን ይሄ ወደ ገንዘብ ሲቀየር 1.4 ቢሊዮን ቃል የተገባና 1.1 ቢሊዮን የተከፈለ በሰነዶች ምዝገባ ቀርበው ባለመፈረማቸው
ሰነዳቸውን በትክክል ማስረጃቸውን ባለማሟላታቸው በውጭ ምንዛሬ መግዛት ሲገባቸው በብር የገዙ ትውልደ ኢትዮጵያውያን በመኖራቸው ቀደም ካልኩት ፍቃድ ከተገኘው ቁጥር አልተከተተም። በመረቃ ስነ ስርዓቱ ላይ ባንኩ ስራ በመጀመሩ እንኳን ደስ አላችሁ ብለው ንግግር ያደረጉት የአማራ ባንክ የቦርድ ሰብሳቢ የሆኑት አቶ መላኩ ፈንታ እንደገለጹት የአክሲዮን ሽያጩ በሁሉም የሀገራችን አካባቢዎች የተከናወነ ሲሆን 50% በአዲስ አበባ፣ 20% በአማራ ክልል፣ 30% ደግሞ በሌሎች ክልሎች ነው ብለዋል። በመሆኑም ባንኩ የኢትዮጵያውያን ባንክ በመሆኑ በሁሉም የአገሪቱ አካባቢዎች ካሉ ወገኖች ጋር በትብብር እንሰራለን ብለዋል። ከባንክ ባሻገር ብለን ስናስብ በፉክክር ሳይሆን በውድድር፣ በተናጠል ሳይሆን በውህደት፣ በሌሎች ኪሳራ ሳይሆን አብሮ በማደግና የሀገራችን ልማትና የመልማት ፍላጎት ቁልፍ ሚና ለመጫወት በፋይናንስ ኢንዱስትሪው አስተውሎት ያላገኙ የህብረተሰብ ክፍሎችን የስራ ዘርፎችን ደረጃቸውን ማሻሻል እየቻሉ በፋይናንስ አቅርቦት ችግር ምክንያት እንዳይራመዱ የሆኑትን ለመደገፍ የተለየ አደረጃጀት በመፍጠር ለመንቀሳቀስ ከላይ ከዘረዘርኳቸው በተጨማሪ የፋይናንስ ኢንዱስትሪው ቢዝነስ ብቻ እንዳልሆነ ተገንዝበን ከዚህ ባሻገር ያለ ሐሳብና ምነት ሰንቀን በሀገራችን የኢኮኖሚ ልማት ጉልህ ሚና ለመጫወት ማህበራዊ ግዴታችንን በላቀ ሁኔታ ለመፈጸም ስለ ኢንዱስትሪው ለመነጋገር እንደ ተቋም ሰርቶ ለመለወጥና ለማደግ ኢትዮጵያና ኢትዮጵያውያን ይቀድማሉ በማለት ነው የተነሳ ነው። ስለሆነም በመንገዳችን የልብ መስመር ውስጥ በቀዳሚነት የሁሉም ማዕከል የሆነው በተፈጣሪያችን አምሳል የተፈጠረው ክብሩ ሰው አለበት። እድገቷን፣ ሰላሟን እንዲሁም ፈጣሪ እንዲጠብቃት የምንመኝላት ወዶ ሀገራችን ኢትዮጵያ ማለችበት መዳረሻችንም የዓለም ዳርቻ እናደርጋለን። በርግጥም ከባንክ ባሻገር ነው። ባንኩ ስራ መጀመሩን አስመልክቶ ለአዲስ አበባ ነዋሪዎች ከአንበሳ አውቶቡስ ጋር ባደረገው ስምምነት መሰረት በእለቱ በአውቶቡስ ለሚጓዙ ዜጎች በሙሉ ወጫቸውን ሸፍኗል። በአገራችን በሚገኙ በሁሉም ክልሎች ዋና ከተሞች በሚገኙ የመንግስት ሆስፒታሎች ለሚወልዱ እናቶች ወጫቸውንም እኔ ሸፍናለሁ ብሏል። ለተወለዱትም ህጻናት የ2000 ብር ሂሳብ በአማራ ባንክ እንደሚከፍትላቸውም ቃል ገብቷል። በሰራተኞቹና ሀሳቡን በሚደግፉ ዜጎች በኩልም በአገራችን ያለውን የደም እጥረት ችግር ለመቅረፍ የበኩሉን ኃላፊነት ለመወጣትም የደም መስጠት መርሃ ግብር አከናውኗል። ዝቅተኛውን ማህበረሰብ ሁሉ እናቅፋለን ብለናል። በዛሬው ዕለት አብዛኛው የአዲስ አበባ ዝቅተኛ ማህበረሰብ የነጻ አገልግሎት የአውቶቡስ ስንሰጥ መደገፍም አማራ ባንክንም አውቆ የባንካችን አካል እንዲሆን የማድረግ አስተሳሰብ ስላለው ነው። የማስታወቂያ ብቻ አይደለም፣ ቢሎንግነስ፣ የአባትነት፣ የኔነት፣ ችግርን የመደገፍ አስተሳሰብ ከበስተጀርባ አለው። በዛሬው ቀን የሚወልዱ እናቶች ምናልባት እርጉዝ የሆናችሁ ዛሬ በወለድኩ እንዳትሉ እንጂ በዛሬ ቀን የሚወልዱ እናቶች በሁሉም የአገሪቱ ዋና ከተሞች፣ በሁሉም የአገሪቱ መንግስታዊ ሆስፒታሎች ለሚወለዱ ልጆች ቀደም እንደተገለጸው አማራ ባንክ የራሱን አስተዋጽኦ ለማድረግ ይፈልጋል። ይሄን ሲያረግ የእናት ምጥ ተሰምቶናል፣ አምጠናል፣ ብዙ እንትኖች ያልፈናል። እናት ስትወልድ ደግሞ የሚሰማት ስሜት አለ፣ ደስታ። ያ ደስታ ደግሞ ዛሬ እየተሰማ ነው። ስለዚህ ለእናቶችም ለህፃናትም ያንን ቫልዩ መስጠት ብቻ ሳይሆን የሚወለዱ ህፃናት ዛሬ የአማራ ባንክ አካውንት በ2000 ብር የምንከፍትላቸው ይሆናል። ይሄ ማለት ህጻናት ልጆቻችን የመቆጠብ ባህል ገና ሲወለዱ እንዲያስቡ የማድረግ እድል ይሰጣል። ስለዚህ ለሴክተሩም ያለንን አስተዋጽኦ የማድረግ አስተሳሰብ የያዘ ነው። አሁን ካሉት ባንኮች ድክመት የሚማር ወደፊትም ከሚመጡት ባንኮች የሚወዳደር እንደሆነ የሚጠበቀው አማራ ባንክ በ72 ቅርንጫፎች በአንድ ጀንበር 1,000,000 የሂሳብ ደብተር የማስከፈት እቅድን ለማሳካት ጥሯል። የኖቲያት ሚዲያ ጋዜጠኞች ለስራ በተንቀሳቀሱበት ጊዜ ባንኩ ስራ በጀመረባቸው ቅርንጫፎች ሁሉ ረጃጅም ሰልፎችን ለመመልከት ችለዋል። እስከ ሰኔ 30 100 ብራንች እንከፍታለን ብለን ነበር የተንቀሳቀስ ነው። ለዛሬ የደረሰልን 70 ብለን ነበር። አሁን በጠዋት ያለን መረጃ 72 ብራንቾች እንቅስቃሴ ጀምረው አገልግሎት በመስጠት ላይ ናቸው። ከጎኖ ማን አለ በሚል ጥያቄ ሲያነጋግር የከረመው አማራ ባንክ ማስታወቂያው የማን እንደሆነ በትክክል ለመለሱ ዜጎች ሽልማት
አድርጓል። አባቶቻችን አንድን ጉዳይ ሲጀምሩት የስኬቱን ደወል አስቀድመው ይደውላሉ። ይህ ደወል በቀኛው ለኝ የሚል ነው። ብዙ ጊዜ እንደ ዘበት የምንለው ነገር ግን ብዙ ተምሳሌታዊ ጉልበት ያለው አባባል ነው። አማራ ባንክ በኢንዱስትሪው ወጀብ ውስጥ በቀኝ ለመዋል ጠንክሮ ኢንዱስትሪ ውስጥ የገባ ኢትዮጵያዊ ባንክ ነው። በዚህ ውስጥ የማንስተው ሀቅ አለ። በቀኝ ለመዋል ለሌሎችም በቀኝ እንዲውሉ መመኘት፣ መደገፍ፣ በቀኝ የሚያውል ሐሳብ፣ ልብ ያለው ውጥን፣ የማይናወጥ ዓላማ፣ ሩቅ የሚወስድ ራዕይ፣ ሰውን፣ አገርን እንዲሁም ዘርፉን ማዕከል ያደረገ እሴት፣ የታሰበበት ተቋማዊ አደረጃጀት፣ ፖሊሲና ስትራቴጂ የሚደግፉ የተግባር ምዕራፎች ያስፈልጋሉ። አማራ ባንክ እነዚህን ቋሚ ሰንደቆች ሀብት አድርጎ ነው ወደ ስራ የገባው። ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በርካታ ንጹሃን ዜጎች በሸኔ ታጣቂዎች በአሰቃቂ ሁኔታ ተገድለዋል። ዝርዝሩን እንደሚከተለው እናቀርብላችኋለን። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በርካታ ንጹሃን ዜጎች በሸኔ ታጣቂዎች በአሰቃቂ ሁኔታ ተገድለዋል። ግድያው የተፈጸመው ትናንት ሲሆን ምን ያህል ሰዎች እንደተገደሉ በግልጽ አልታወቀም። ነገር ግን በጥቃቱ ህይወታቸው ካለፈው ንጹሃን መካከል ህፃናትና እናቶች እንደሚበዙበት ታውቋል። በከባድ መሳሪያ ታግዞ ጥቃቱን በተደራጀ መልኩ የከፈተው የታጣቂዎቹ ቡድን ከገደላቸውም በተጨማሪ አፍኖ የወሰዳቸው ዜጎች በርካታ ሲሆኑ፣ ከሞትም ከአፈናውም ለመትረፍ የጣሩት ወገኖች ነፍሳቸውን ለማትረፍ ሸሽተው ጫካ ገብተዋል። የቶሌ ቀበሌ ነዋሪዎች በሰዓቱ ጥቃት እየተፈጸመ መሆኑን በወረዳው ላለው የመንግስት መዋቅር ጥቆማ ያደረሱ ቢሆንም ቅሉ በቶሌ የደረሰላቸው ሆኖ ግን አልተገኘም። የክልሉ መንግስት የሸኔ ቡድን በኦሮሚያ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ባደረሰው ጥቃት በንጹሃንና በንብረት ላይ ጉዳት ደርሷል ብሎ ባወጣው መግለጫው እንደሚያስረዳው ጥቃቱ እጅግ አሳዛኝና ዘግናኝ መሆኑን አምኗል። እንደ መግለጫው ሀተታ ከሆነ ቡድኑ በንጹሃን ዜጎች ላይ ጥቃት የሰነዘረው መንግስት እየወሰደበት ያለውን እርምጃ መቋቋም ስላቃተው ነው። በሸኔ ላይ በፌዴራልና በክልሉ የጸጥታ አካላት የሚወሰደው እርምጃ ተጠናክሮ የሚቀጥል እንደሆነ የገለጸው መግለጫው የተገደሉትንም ሆነ የታገቱትን ሰዎች ቁጥር አልጠቀሰም። በምዕራብ ወለጋ ንጹሃን ዜጎች በአሰቃቂ ሁኔታ ሲገደሉ ይህ የመጀመሪያው አይደለም። የተወደዳችሁ የኖቲያት ሚዲያ ቤተሰቦች ለአሁኑ ያዘጋጀንላችሁ መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። በዓሉ የሰላም እንዲሆንላችሁ እንመኛለን። እግዚአብሔር አምላክ አገራችንንና ቅድስት ቤተክርስቲያናችንን ይጠብቅልን። ይቆየን።